ኢትዮ ቴሌኮም የአንድ ብሄር ተወላጆች በበላይነት እንዲቆጣጠሩ የተደረገ መሆኑን ሰራተኞች ገለጹ ሾልኮለ ለኦኤምን የረሰው የድርጅቱ ዋና መስሪያ ቤት የአመራር የብሄር ስብጥር መረጃም ከአንድ ብሄር የመጡ አመራር ሰንሰለት ፈጥረው የሚሰሩበት ድርጅት መሆኑንም አመላክተዋል ተጨማሪ ያለን ኢትዮ ቴሌኮም በዋና ስራ አስፈጻሚ የሚመራ ሲሆን ከዋና ስራ አስፈጻሚ ቀጥሎ ቺፍ ዳይሬክተር ማናጀር ሱፐርቫይዘር የሚባሉ የአመራር እርከኖች ይገኛሉ ሰሞኑን ዋና መስሪያ ቤት ውስጥ ባለው የአመራር እርከን ላይ ባለው የብሔር ተዋጽኦ አስመልክቶ የተደረገው ጥናት ኦኤምኤንን ደርሷል ጥናቱ እንደሚያመላክተው ከዋና ስራ አስፈጻሚ ቀጥሎ ባለውና ቺፍ በመባል የሚታወቀው የስራ አመራር ቦታ አስር በአማራ ተወላጅ ስድስት በኦሮሞ ተወላጅ ሁለት በከምባታ ተወላጅ እንዲሁም አንድ በትግራይ በጉራጌና በጋሞ ተይዘዋል ምክትል ቺፍ የሚባለው የአመራር ቦታ ደግሞ አራቱ በአማራ ተወላጆች ተይዘዋል ዳይሬክተር የሚባል ቦታ ደግሞ 57 በአማራ ተወላጅ 11 በኦሮሞ ተወላጅ 9 በትግራይ ተወላጅ 5 በጉራጌ ተወላጅ 3 በስልጤ አንድ በአፋር ተወላጅ መያዙን ሰነዱ አመላክቷል በሰነዱ መሠረት የማናጀርነት ቦታን በተመለከተ ደግሞ 242 በአማራ ተወላጆች የተያዘ ሲሆን 50 በኦሮሞ 26 በትግራይ 6 በጉራጌ ሁለት በስልጤ እንዲሁም አንዳንድ በጋሞ በሐረር ሀዲያ ወላይታ ተይዘዋል በአጠቃላይ ድምሩ ኢትዮ ቴሌኮም ውስን ቦታ ላይ ያለው የአመራር ስብጥር 313 የአማራ ተወላጆች ሲሆኑ 67 የኦሮሞ 36 የትግራይ 12 የጉራጌ 5 የስልጤ ሁለት የጋሞ 2 የከንባታ ተወላጆች እንደሆኑ ተመልክቷል አንዳንድ የአፋር የሀረር የሀዲያ ና ወላይታ ተወላጆችም እንዳሉ ሰነዱ አመላክተዋል ጉዳዩን በተመለከተ ኦኤምን ያነጋግራቸው የድርጅቱ ሰራተኞች በበኩላቸው ድርጅቱ ውስጥ የተዘረጋው የአንድ አካባቢ ሰዎች የአመራር ሰንሰለት ድርጅቱን የዘረፋና ምዝበራ ማዕከል አድርጎታል ብለዋል በአካባቢው በመደራጀት የተፈጠረው የአመራር ሰንሰለት ሁሉም ብሔሮችና ብሔረሰቦች በድርጅቱ ውስጥ በፍትሐዊነት እንዳይሳተፉ አድርጓል ይላሉ የሀገሪቱ ተቋማት ሁሉንም ህዝቦች መምሰል እያለባቸው ዛሬም እንደ ዘመን በአንድ አካባቢ ሰዎች በበላይነት እንዲያዙ ማድረግ አሳዛኝ ነው ብለዋል በዚህ ላይ በድርጅቱ ውስጥ የተንሰራፋው የሙስናና ዘረፋ ሰንሰለት በጊዜ መላ ካልተበጀለት አደጋው የከፋ መሆኑን ተናግረዋል ወይም ን ያነጋገረው ማህበራዊ አንቂ በበኩሉ የአማራ ጽንፈኛ የፖለቲካ ቡድኖች በፌዴራል ተቋማትና በፊንፊኔ ከተማ ውስጥ ያለውን ጉድ ለመሸፋፈን አስቀድመው ሌላውን በውሸት ይወነጅላሉ ብሏል በፌዴራል መንግስቱና በፊንፊኔ ከተማ የመንግስት መዋቅብ ውስጥ የያዙትን የበላይነትና ኢፍትሐዊ ተጠቃሚነታቸውን ለመከላከል ቀድሞ ተረኛ በማለት የኦሮሞ ህዝብን ባልዋለበት ለመውቀስ እየሞከሩ ነው ይላሉ ለእነዚህ ጽንፈኛ ቡድኖች እኩልነትና ፍትሐዊ ተሳታፊነት ተሸናፊነት ይመስላቸዋለን ብለዋል ይህ በፌዴራል መንግስቱና በፍንፍኔ ከተማ የመንግስት መዋቅር ውስጥ የሚስተዋለው ችግር በአፋጣኝ መፈታት እንዳለበትም መክረዋል